ህይወታችን ላይ የሚደርሱት ችግሮች ሁሉ ለውጥ ይመጣባቸዋል ትናንት ተከፍተናል ትናንት ፈተና ደርሶብናል ትናንት ተገፍተናል ትናንት ችግር ገጥሞናል ነገር ግን ነገ ፈረጃል አልፈረጁ በእድላ ፈረጁ በአላህ እጅ ነው ያለው ካላህ ጋር ያለን ግንኙነት እና ሳምር ነው ምን ነው ብዙ ችግሮች ህይወታችን ላይ ሊመጡ ይችላሉ ሰብር እናድርግ አላህ ከስሞቹ አንዱ ሰቡር ነው ሰቡርነቱ ምን ማለት ነው የአላህ ሰቡርነት ሰቡር ማለት ታጋሽነቱ ነው غفور ወዱድ ነው። ودود غفور بلالتو <سؤال> ማህሪ ብቻ تشادر ወዱድ ከምህረቱ ጋር ውዴት አለ አላህ ለቅጣት ባጠፋ ነው ቅጣት የማይቸጉል አሰላሙአሌይኩም ወራህመቱላሂ ወባረካቱሁ ውዴእና የተከበራችሁ የቻናለ ቤተሰቦች እንዴት ናቸሁ ሰለም ናች ይከነገ ለቻናል አዲስ ከሆናችሁ ላይክ ሰብስክራይብ እያደረጋችሁ አበረታቱኝ በተለያንን ያንን ቪዲዮ የራሳችሁንም ሀሳብ ኮሜንት ላይ እንዲታስቀምጡላት እና ደግሞ ላይክ እንድታደርጉት በፊት ያሳለፋችሁት የህይወት ታሪክ ካላችሁ ደግሞ በእንደዚህ አይነት በትዳር ፈተና ውስጥ ያለፋችሁ ልጆች ካላችሁ ኮሜንት ላይ ያስቀምጡላት ምናልባትም ይህንን አይታ ልትረጋጋ ትችላለች ማለት ነው የሰው ልጅ የማያልፈው ነገር ቢኖር የሚሞትባትን ቀን ብቻ ነው እንጂ ሁሉም ነገር ሁሉም ፈተና ይታለፋል በትግስት ማለት ነው ስለዚህ እህቴት ትግስት አድርጌ ዋናው ትግስት ነው ለሰው ልጅ ሶብር ነው ይሄ ፈተና ነው የእውነት በተለይ በትዳር ላይ ፈተና በጣም ከባድ ነው እስኪሁን አነበላችኋለሁ ኮሜንቱን ማለት ነው ሀሳባችሁን ስጡኝ ግራ ገብቶኛል እህቶች ነገሩ እንዲህ ነው የ ሶስት አመት ባሌ የልጄ አባት ነው እኔ ያለሁት በስደት ነው ባሌ ሀገር ቤት እሱ አግብቶ ወልዷል ፍታኝ ስለው ብር ጠየቀኝ በሽማግሌ ብሩን ሰጥቼ እንዲፈታኝ ሁለት መቶ ሺ ብር ፈረዱብኝ ያን ሽማግሌ ሁለት መቶ ሺ ብር ሰጥቼ እንዲፈታኝ ፈረዱብኝ ሽማግሌዎች ብሩንም ሰጠሁት አልፈታም አለ ብሩን ክወሰደ በኋላ አልፈታም ማለት ከተጣላን አንስቶ ብር ልካ ስለማታቅ የሰራችውን ያላትን ገንዘብ ሁሉንም እኩል ታካፍለኝ ሁለመቶ ሺ ብሩ አይበቃኝም አለ ብሩንም ወስዶ አልበቃውም ማለት ነው እና ቤተሰቦችን ሊገልብኝ ነው በሽጉጥ እያስፈራራ በሽጉጥ እያስፈራራ ነው ራሴን ከማጥፋት ውጭ አማራጭ አለ አይመስለኝም መፍትሄ አጣሁ ትላለች ህታችን እንግዲህ የእውነት በጣም ነውን ያሳዘነችኝ ሀሳባችሁን ኮሜንት ላይ ያስቀምጡላት እና ማለት ነው እንደዚህ አይነት ወንዶች እንደዚህ አይነት ወንዶች ግን እንዲሁ ጤነኛ ናችሁ ማሰብ የምታስቡት ወደ ሌላ ማሰብ ያላችሁ እናንተ ሰው ናችሁ ብር ጠየቅ ሁለት ብር ተሰጠ ሁለት ብሩም አልበቃው አረብ ሀገር ሁሉንም የእሷን ወር እየቆጠረ ሁሉንም ታንጣ ማለት እኮ ነው አስባችሁታል ብቻ ፈጣሪ ትግስቱን ይስጠን ሴት ማለት አንተ ሴት ልጅ ካለችህ ማንኛችሁም ወንድ እንዴን ብሌን የምትሳሳላት ሴት ልጅ ካለችህ ማለት ነው ይች የአንተ ሚስት አንተ እንዲህ የምትጫወትባት እንዲህ ጥቢያ የምትልባት ለራስህ አግብተህ ወልዴህ ቤትህን እየመራት ትዳርህን ይዘ እየኖርክ እሷ በሰው ሀገር ተቃጥላ ብር ጠየክ ከእሷ ለመለየት ብር ጠየክ ብር ተሰጠክ ሁለመቶ ሺ ብር አልበቃህም እድሜ ልክሽን የሰራሽውን ብር ደግሞ አንጭ ከተለይ ከተጣላን አንስቶ ብር ልከሽልኝ ስለማታቂ አንጭ አንተ በቂጣ ና ግን እንደዚህ አይነት ወንዶች አብዛኛው ወንድ በአሁኑ ሰዓት በቃ ትዳርን የእነሱ ድህነት ማራገፊ አድርገውታል ሴቶች የምሬን ነው በቃ እንዲሁኒ እንጃ በጣም ግራ ነው የሚያጋቡት እንዲ እነዚህ አይነት ወንዶች ራሳቸው ግራ ገብቷቸው ሴቱንም ግራ ያጋባሉ ማለት ነው ስለዚህ ይቺ ያንተ ሚስት እሷም እንዴና እንዴናቸው ብሌን የሚሳሱላት የሚንገበገቡላት ቤተሰቦች አሏት ማለት ነው የምትወደት እናት ካለችህ የምተወደት ልጅ ካለች ምትወደት እህት ካለችህ ሴት ልጅ ሚስትህን የህይወት አጋርህን ካልተስማማችሁ እሰይ አብርህ መኖር ካልተስማማችሁ ደግሞ በሰላም መለያየት የመውላቴን ነው ሳትበድ ያደሉ ማለት ነው የሰው ልጅ እህል ውሃ ካለቀ ግዴታ ሴት ልጅ ማስለቀስ ሴት ልጅ ያለሽን ሁሉ አንቺ በገንዘብን በምንም ማሸማቀቅ የለባችሁ ወንዶች እውነት ነው እንዲሁ ልብ ግዙ አሁን የእሷ በር አንተ እሳት ሆኖ ይብላህ ነው ምልህ እኒ እንዲሁ ሌላ አልለህም በያስከው ሽጉጥ አንተንም አናትህን ነበር ማለት የምር ነው ወይ እኔ ማለት ነው የራሴ ልንገራቸው አንዲት ጓደኛ ይህን ሰባ ይህን ባልንጀራ ማለት ነው አብሮ አዴጌ እና ከልጅነት እኔ ስደት እስከምለይባት ድረስ ተለያይ ተናናቅም ና እዛው ኢትዮጵያ አገባች ጠይቅ ከዚያ አገባች ባሏ ጋር አልተስማማችም በጣም ሲጣሉ ፍታ ቢባል ፍታ ቢባል ፍርድ ቤት ድረስ ጠይቅ ተካሰሱ ማለት ነው እኔ ከሆን እንዲወር መጨረሻ ላይ ምንም አማራጭ ያላቸውም ወንድሞቿ ምን እንዲያደርጉ ታውቃላችሁ በሽማግሌ አልፈታም ብሎ ከዛ በፍርድ ቤት ማልፈታም ብሎ ፍርድ ቤት ዲዮ ሲመለሱ ሁለቱ ወንድሞቿ ታላላቆቿ ማለት ነው ቢያረጉትሩ ነው እዛው ቅጥቅጥ እዛው ቅጥቅጥ አደረጉት የሁለት እዛው ፈታሁኝ አለ የእንዲዚህ አይነት ጥጋበኝ ወንድ መዲያኒት ራሰ በያስከው ሹግጣና ተን ነበር መበተን ማለት ነው ከዛ እጅ ማስታት ሰይ አንጀት እኮ ነው የሚያረሰው የምሪ ነው ወይንም በቃ ቅጥቅጥ አርጎ ግርህን ዶሮ ጠባቂ ማድረግ ነው መዲያኒቱም እና ደግሞ ሌላው ነገር የኢትዮጵያ የኢትዮጵያ ሽማግሌዎች የቀበሌ ሽማግሌዎችም ሆኑ የፍርድ ቤትን ፍርድ ሰጪዎች ሆኑ እኔ በቃ እንዲ በጣም ነው ለሴት ልጅ ያላቸው የሚሰጡት ፍርድ የእውነት ፍትሐዊ አይደለም ኢትዮጵያ ላይ ያለ ፍርድ ቤት ለሴት ልጅ የሚሰጠው ፍርድ የምርድ ነው ይስተካከልልን ምንድን ነው መሰላቸው የሚሉት የቀበሌም ሽማግሌ አንድ ሴት ልጅ አረብ ሀገር ሆና ገንዘብ ሰርታ ካገኘች ባሏ ደግሞ አገር ቤት ቁጭ ብሎ እሱ አግብቶ የሚውለድም ምን የሚበል የፈለገውን ያድርግ ብቻ እሱ ለራሱ ህይወቱን እየኖረ ህይወቱን በደስታ እየኖረ ይቺ ሴት አረብ ሀገር ተቃትላ እያመጣችው ገንዘብ በኒካው ላይ እስከሆነ ድረስ እየሰራችው እኩል መብቱ ነው ይላሉ እኩል መብቱ ነው ይላሉ አያችሁ ይበቃ እኔ እንደገና ደግሞ ለወንድ ያላቸው ፍርድ አንድ ወንድ ልጅ የትም ሀገር ይሁን ብቻ ተሰዶ ገንዘብ የሚያገኝበት ሀገር ላይ ነው ያለው ይቺ ሴት ደግሞ ሀገር ቤት ተቀምጣ እየሱ ልጆች እያሳደገች ልጅም የሚኖራቸው ብቻ ባልና ሚስት ሆነው ባሌ ነው ሚስቴናት ብለው እሱም በሩቅ ሀገር ይኖራል እሷም ሀገር ቤት ትኖራለች እንግዲህ ያን ነው ወንድ አምስት አመትም ሰራ ሶስት አመትም ሰራ በቃ እንግዲህ ሲፈልግ ያገባል ሲፈልግ እሱ ያገባል ይቺን ደግሞ አልፈልግሽም ፈታሆች ይላል ለምሳሌ ሀገር ቤት ያለችውን ጠይብ ሽማግሌም ይሁን ፍርድ ቤትም ይሁን ይቺ ሴት ባሌ በላ ሶስት አመት አምስት ዓመት እድሜዋን አቃጥላል ልጆች እያሳደገች ነው የሆነ ነገር እንኳ ሰጣት አይሉም እኩሉ ነው አይሉም ወላሂ ላዚም ጭራሽ አይሉም እኔ እንጃ ለሴት ልዩ ያላቸው አመለካከት የኢትዮጵያ ዲያኞች የእውነት በጣም የወረዴ ነው እውነቴ ነው ፍትሀዊ ዲያኛ ሆኑ ሙስሊሞችም በተለይ ይሄ ሙስሊም ነው ጭራሽ እንደዚህ የሚጫወቱት ሸሪያ ፍርድ ቤት ይጅ ትባላለ በእኔ ካው ላይ ከሰራሹ ሀያ ዓመት ማረብ ሀገር ተቃጠይ እሷ እሱ እዛ በሩቁ ነው ትዳሩን ይዞ እየኖረ እኩል መብቱ ነው ኩፈይ ነው የሚሉት የእውነቴን ነው እና እንዲሁም እንዲሁ አሁን እንዲሁ ምንድን ነው የምናደርገው እነዚህ አይነት ፍርድ ሰጪዎች ምንድን ነው የምናደረገው በቀበሌ ሽማግሌ ካልተስማማችሁ ህግ አለ ዲያኛ አለ ደግሞ ወደ እነሱ ስትሄዱ የሚሰጧችው መልስ ጭራሽ ከቀበሌ ሽመግሌዎች እየባሰ መልስ ነው የሚሰጡት አብዛኛው ሰው የሚያለቅሰው አሁን በዚህ ነው ሴት ልጅ ባሏ ፈቅዶና ወዱ እስከሆነ ድረስ የምትሰራው በእኔ አመለካከት የሴት ልጅ ገንዘብ አይመለከተውም አንድ ሰው ደግሞ አረባከሽ በእኔ ከውላ ላይ ገንዘብ መብቱ ነው እኩል መብቱ ነው አለ ይላሉ እና ሴት ልጅ በሱኒካ የሰራችው ገንዘብ እየሱ እኩል መብት ሀላሉ ከሆነ ወንድም ልጅ ገንዘብ የሴት ልጅ እኩል መበቷ ነው 20 አመት 10 አመት ቁጭ አድርጎ ያላመሰንት ስንት ወንድ ያለ የሚያባረር በአረብ ሀገር ተከትከታ ያመጣችው ብር ግን ለወንድ ሀላል ነው የኢትዮጵያ ሸሪያ ፍርድ ቤትም ሆኑ ሽማግሌዎች የምሬን ነው በጣም ነው ማለት ነው ስለዚህ ዛሬ ያስኩላችሁ ቪዲዮ ይህንን ይመስላል እንዲ አደራችሁን የምሬ ነው አስተያየታችሁን ሰጧ ስለዚች እንዲሁ በወራት በውስጥ ደስ ይለኛል ያው ጻፍ የለኝ ወይ ቁጥሬን አስቀምጥልሻለሁኝ ወይ ኮሜንት ብቻ አስቀምጭልኝ እውነቴን ነው ሻአላ